ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል ምን ማለቱ ነው በመጀመሪያ ሲል በቀዳሚ ቃሉ በቀዳሚ ስልጣኑ በቀዳሚ ልጁ ወይም ባንዲያ ልጁ በኢየሱስ ክርስቶስ እግዚአብሔር ሰማይና ምድርን እንደፈጠረ እየተናገረ ነው ይሄን ብቻ አይደለም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል በመጀመሪያው አቀን በመጀመሪያው ዓለት በመጀመሪያው ሰዓት እግዚአብሔር ሰማይና ምድርን እንደፈጠረ የሚናገር ቃል ቁጥር 2 ላይ ምድርም ባዶ ነበረች አንዳችም አልነበረባትም ጨለማም በጥልቁ ላይ ነበር ይላል እንግዲህ ምድራችን 3 ችግር ነበረባት የመጀመሪያው ምንድነው ባዶነት ሁለተኛው ምንድነው ቅርጽ አልባ አንዳንድ የመጽሐፍ ቅዱስ ትርጉሞችን ስታዩ አንዳች አልነበረባትም የሚለውን ቃል ቅርጽ አልባ እያለ ሲተረጉም ታዩታላችሁ ስለዚህ ቅርጽ አልባነት ይሄ ሁለተኛው ችግሯ ነው ሶስተኛው ደግሞ ጨለማ ጨለማም በጥልቁ ውስጥ ነበር ነው የሚለው ስለዚህ ጥልቅ የሆነ ጨለማ ምድራችን ላይ ነበር እነዚህ ሶስቱ ችግሮች ግን ማን ነው እየተበቀው ያሉት የመጀመሪያው ወልደ እግዚአብሔር ኢየሱስ ክርስቶስ ለይኩን ብርሃን እስኪል ድረስ ብርሃኒሁን እስኪል ድረስ ወልድን ይተብቁ ነበር እና መንፈስ ቅዱስ ነው ወገኖች በሚስጥረ ስላሴ ውስጥ ሁሉ ጊዜ ዝንብ የማይል ነገር እናያለን በሚስጥረ ስላሴ ውስጥ ሁሉ ጊዜ ሐሳብ የማን ነው የአብ ነው እቅድ የአብ ነው አብ ልብ ነው የሚሉት ሊቃውንቱ ለዛ ነው ምክንያቱም አብ ለወልድና ለመንፈስ ቅዱስ ልባቸው ስለሆነ በአብ የታሰበው በአብ የታቀደው ደግሞ የሚከናወነው የሚደረገው የሚፈጠረው በወልድ ነው ምክንያቱም ወልድ ለአብና ለመንፈስ ቅዱስ ምናቸው ስለሆነ ቃላቸው ስለሆነ በአብ የተፈጠረው ደግሞ ቀጣይነት እንዲኖረው የሚያደርገው ህይወት እንዲኖረው የሚያደርገው ማን ነው መንፈስ ቅዱስ ነው ምክንያቱም መንፈስ ቅዱስ ለአብና ለወልድ ምናቸው ስለሆነ ህይወታቸው ስለሆነ ሚገርማችሁ በነገረ ድህነትም የምናየው ይህን ነው ዓለሙ እንዲድን አብ ዓለሙን ወደደው ዓለሙን አፈቀረው አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን እንዲያወዷልና ይላል ስለዚህ በአብ የተወደደውን ዓለም ወልድ ኢየሱስ ክርስቶስ ደግሞ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ ተጠምቆ መከራ ተቀብሎ ሙቶ በሦስተኛው ቀን ተነስቶ ዓለምን አዳነው ኢየሱስ ክርስቶስ በቤዛነቱ ያዳነውን ትውልድ ደግሞ መንፈስ ቅዱስ የምስራቹን ለማዳረስ በሐዋርያት በኩል ሲሰራ ታያላችሁ ወዶአችኋልና አዳናችሁ የሚል የምስራች መንፈስ ቅዱስ በሐዋርያት በኩል ሲያሰራጭ ታያላችሁ ስለዚህ ምን ጊዜም በስላሴ ውስጥ ይሄን ነገር ታያላችሁ ዛሬ ወገኖቼ ምድራችን ባዶነት እና ይባታለን ቅርጽ አልባነት እና ይባታለን ዛሬም ድረስ ጨለማ እና ይባታለን ስለዚህ ባዶነታችን እንዲሞላ ቅርጽ አልባ የሆነው የተዝረከረከው ነገር እንዲሰበሰብ ጨለማው በብርሃን እንዲተካ ወገኖቼ ኢየሱስ ክርስቶስ ብርሃን ይሁን እንዲል ልንጸልይ ይገባል ጸልዩ ገንዘባችንን ማይፈታው ስልጣናችንን ማይፈታው የሥጋ ብልሃታችንን ማይፈታው የወገን ሙቀት የማይፈታው ብዙ ችግሮች አሉ ወገኖች እነዚህ ችግሮች የሚፈቱት ወልደ እግዚአብሔር ኢየሱስ ክርስቶስ ብርሃን ይሁን ሲል ዛሬም በሀገራችን በጨለመብን በቤተ ክርስቲያናችን በጨለመብን በትዳራችን በጨለመብን ነገር በተቋቋረብን ነገር ክርስቶስ ብርሃን ይሁን ካላለ ወገኖቼ ጨለመው የሚያስፈራ ይሆናል ስለዚህ እሱ ብርሃን ይሁን እንዲል ለንጸል ይገባል ብርሃን ይሁን ይበልልን በእውነት መድኃኒዓለም ታዲያ ቁጥር 3 ላይ ምን ይላል የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል ይሄ መስፈፍ ታላቅ ዝግጅትን የሚያሳይ ነው ይሄ መስፈፍ ልክ ዘይት በውሃ ላይ እንደሚንሳፈፈው አይደለም ልክ ዶሮ ጫጩቶቹ እንዲፈለፈሉ በእንቁላል ላይ እንደምታድር እንደምትቀመጥ የምድር ቀንድ የተባሉ ተራራዎች እንዲገለጡ የብሱ እንዲገለጥ እጽዋቱ እንዲገለጥ መንፈስ ቅዱስ ሥራውን ለመስራት በታላቅ ዝግጅት ላይ እንዳለ የሚያመለክት ነው እግዚአብሔር መንፈስ በውሃ ላይ ሰፈ ነበር ሲል ይሄ ብቻ አይደለም የትርጓሜ መጽሐፍ ደግሞ ምን ይላል በአዲስ ኪዳን ስላለው ጥምቀት ወይም በጥምቀት ስለሚገኘው ልጅነት ምሳሌ የሚሆን ነው ይላል ትርጓሜ ቅዱስ ሳዊሮስ የተባለ አባት ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋህዶ ሲገለጥ
መንፈስ ቅዱስ የድንግል ማርያምን ሥጋ ለመክፈል ደመ ድንግልን ነው ለማክፈል ለማደሩ ምሳሌ ነው ይላል። እዛ ነው መቤታችን ማይደረ ስላሴ የምትባል አብ የማይቻለውን በማይጸኑ አልትይዝ ነውና የማይወሰነው በማይጸኑ አወሰን አልትይዝ ነውና አብ አደረባት ላጽኖት ወልድ ደግሞ ሰው ለመሆን እንዳደረባት ይቃውንቱ ይናገራሉ። መንፈስ ቅዱስ ደግሞ ሥጋውን ለመክፈል ስለዚህ እግዚአብሔር መንፈስ በኋላ ይሰፈ ነበር የሚለው ቃል ዝግጅትን የሚያስረዳል። ዝክ ብሎ እንዲላል እግዚአብሔርም ብርሃን ይሁን አለ። ብርሃንም ሆነ እግዚአብሔርም ብርሃኑ መልካም እንደሆነ አየ ይላል። አያችሁ እግዚአብሔር ያለው ይሆንለት ያዘዘው የሚፈጠርለት አምላክ ነው። ይሁን አለ ብርሃን ይሁን ሲል ብርሃን ሆነ። እግዚአብሔር ከፍ ያለ ነገር ለሚያዝ የማይንጠራራ ዝቅ ያለ ነገር ለማንሳት ጎንበስ የማይል ምሉ በኩል የሆነ ሁሉን ማድረግ የሚችል ጌታ ነው። ወገኖች እንዴት ታደርጓለ የማይባል ከየት ታመጣለ የማይባል ፈቃዱ ሁሉን የሚያደርግለት ጌታ ነው። ስሙ የተመሰገነ ይሁን። እግዚአብሔር በእውነት የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። እኛ እንኳን ስለሱ የምናውቀው የእሳት ፍንጣሪ የምጣድ ብልጭታ የሰናፍጭ ቅንጣት ታክል ነው። እሱ ታላቅ የሆነ አምላክ ነው። ስሙ የተመሰገነ ይሁን። ብርሃን ይሁን አለ ብርሃን ሆነ ይላል። የብርሃን ትርጉም ምንድን ነው ካሉ ብዙ ነገሮች ማንሳት እንችላለን። ካለን ጊዜ አንፃር የተወሰነ ልንገራችሁ። የመጀመሪያው ብርሃን እውቀት ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ በብርሃን ምን በሉ ተመላለሱ ይላል። ክርስትና ወገኖቼ ደስ የሚለው በብርሃን ስትመላለሱ፣ ብርሃን በተባለ እውቀት ብርሃን በተባለ መረዳት ስትመላለሱ ደስ ይላል። ሲጀመር እውቀት መነሻ ነው። እውቀት መነሻ ሲሆን መድረሻው ደግሞ ላወቁት ነገር መኖር ነው። ያወቁትን ነገር በፍቅር ማከናወን ነው። ወገኖቼ እውቀት ባያስፈልግ ኑሮማ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ባደረበት እንዲያድሩ በዋለበት እንዲውሉ አድርጎ የእጁን ታምር ያፉን ቃል ባላስተማራቸው ነበረ። እውቀት ባያስፈልግ ኑሮ ቅዱስ ጳውሎስ በገማልያል እግር ስር ቁጭ ብሎ ባልተማረ ነበረ። ወገኖቼ እውቀት ያስፈልጋል። እውቀት የዘላለማዊ ሕይወት መነሻ ነው። ለዛ ነው በዮሐንስ ወንጌል ምዕራፍ 17 ላይ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት የሚለው። እሱን ማወቅ የሕይወት መነሻ ነው ወገኖች። ይሄ ብቻ አይደለም፣ ብርሃን ሰላም ነው። ምክንያቱም ጨለማ መታወቅ ስለሆነ በጨለማ ውስጥ የሚጓዘው ድንጉጥ ነው አይደለ? ኮሽ ባለ ቁጥር የሚደነግጥ የሚታወቅ ነው። መታወቅ ደግሞ ሁለት አይነት ነው። መታወቅ ውስጣዊ አለ፣ ውጫዊ አለ። ልክ በባህር ላይ እንዳለ ማዕበል፣ በባህር ላይ ያለ ማዕበል ሁለት አይነት ነው አይደል? የውስጥ ማዕበል አለ፣ የውጭ ማዕበል አለ። በጨለማ የሚጓዝ ሰው የሚታወቅ ነው። ስለዚህ እንዳንታወቅ ሰላም እንዲኖረን ከፈለጋችሁ በብርሃን ተመላለሱ። ብርሃን ሰላም፣ ብርሃን እግዚአብሔር ሰላም። ይህ ሰላም ከእናንተ ጋር ከሆነ በታወቀ ከተማ ውስጥ እንኳን ብትመላለሱ የልብ ረፍት አላችሁ። ለዛ ነው ጌታ ሰላሜን እሰጣችኋለሁ፣ ሰላሜን እምተውላችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይነት አይደለም አለ። ዓለም ሰላም የሚለው ጥይት ሳይተኮስ ካደረ ነው፣ ቦምብ ሳይፈነዳ ካደረ ዓለም ይህንን ሰላም ይለዋል። እግዚአብሔር ግን ሰላም የሚለው በታወቀ በተረበሸ በተከበበ ከተማ ውስጥ ናችሁ የውስጥ ረፍት ካላችሁ እግዚአብሔር ይህንን ሰላም ይለዋል። ምክንያቱም እግዚአብሔር ሰላም ከሁኔታ በላይ ስለሆነ፣ እግዚአብሔር ሰላም ከእስር በላይ ከኑሮ ጉድለት በላይ ስለሆነ ወገኖች። ስለዚህ በብርሃን መመላለስ ማለት በሰላም መመላለስ ማለት። ሌላው ብርሃን ጽድቅ ነው። ምክንያቱም ጨለማ ኃጢአት ነውና፣ ኃጢአት ማለት ሲጀመር ትርጉሙ ማጣት ማለት ነው። ሰላምን ማጣት፣ ጸጋን ማጣት፣ ልጅነትን ማጣት፣ በረከትና ረድኤትን ማጣት ማለት ነው ኃጢአት ማለት። መቼም ኃጢአት ከባድ ነው ወገኖች። የኃጢአትን ከባድነት ለማወቅ ግድ የጽድቅ ብርሃን ውስጥ መግባት አለብን። የጽድቅ ተራራ ላይ መውጣት አለብን። አዲስ አበባ ከተማን ሙሉ ለሙሉ ለማየት ከፈለጋችሁ እኮ ግድ እንጦጦ ተራራ ላይ መውጣት አለባችሁ። ተራራው ላይ ካልወጣችሁ ሙሉ ለሙሉ አይታያችሁ። የኃጢአትን አስከፊነት ለመረዳት ከፈለጋችሁ ግድ የጽድቅ ተራራ ላይ መውጣት ያስፈልጋል። ያኔ ምኑኜ ነው ማለት እንጀምራለን።
ያላችሁ በስፍራ ቆሻሻ እንደሆነ የምትረዱት እኮ ወደ ንጹህ ወደ ሆነ ቦታ ስትሄዱ ነው አይደል? ቆሻሻም እኮ ይለመዳል፣ መጥፎ ሽታ እኮ ይለመዳል። ከዛ ቦታ ግን ወጣ ስትሉ ምኑኝ ነው እስካሁን እዛ ቦታ ላይ ተቀመጥኩት እንላለን። ኃጢያትም ልክ እንደዛው ነው ወገኖች። ስለዚህ መጽሐፉ ምን ይላል? ኤፌሶን መልእክት ምዕራፍ 5 ቁጥር 15 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። በኃጢያት አልጋ ላይ የተኛ ከኃጢያት አልጋ ላይ ጨክነ ተነሳ፣ ወስነ ቆርጠ ተነሳ፣ ያኔ ማን ያበራልሃል? ክርስቶስ ያበራልሃል ይላል ወገኖች። አያችሁ፣ ብርሃን ጽድቅ ነው፣ ብርሃን ጽድቅ ነው። ስለዚህ ወደ ብርሃን ለመምጣት መወሰን ያስፈልጋል። በክርስትና ሕይወትም ከዚህ በፊት በጣም በተደጋጋሚ ብያችኋለሁ፣ በጎ የሆነ ጭካኔ አለ፣ መልካም የሆነ ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ ዳዊት፣ እቀኛለሁ ዘምራለሁ እንዳለ፣ ለጽድቅ የሚጨክን ለዝማሬ የሚጨክን ልብ ያስፈልጋል እንጂ እየወላወሉ አይሆንም። አንድ እግራችን ቤተ ክርስቲያን ውስጥ አንድ እግራችን በውጪ አይሆንም ወገኖቼ። ክርስትና ማለት አንድ ጊዜ ፊታችንን ለክርስቶስ ጀርባችንን ለዓለም የምንሰጥበት ሕይወት ነው። ስለዚህ ጨክነን ልንነቃ ያስፈልጋል። እግዚአብሔር ይርዳን በእውነት። ይህ ብቻ አይደለም፣ በመጨረሻ ብርሃን ፍቅር ነው፣ የጨለማ ጥላቻ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሏል። ፀሐይ ባለበት፣ ጨረቃ ባለበት፣ ከዋክብት ባሉበት እንዴት እኔ የዓለም ብርሃን ነኝ አለ ብለን ከጠየቅን፣ የሰላም ብርሃን ነው እሱ። ሰውሮ የሚሰራ ሸፍኖ የሚሰራ ብርሃን ነው። ለዛ ነው ከላይ ከፍ ብላችሁ ታሪኩን ስታነቡ አንዲት ስታመነዝር አንዲት ሴት አግኝተው ሰዎች ወደ ክርስቶስ አመጧት። ከዛ በኋላ ሙሴ እንደዚህ አይነት ሴት በድንጋይ ወግረን እንድንገላት አዞናል፣ አንተ ምን ትላለህ አሉት። ግደሏት ቢሉ ላድን ነው የመጣሁት። አሁን ደግሞ ሰው ግደሉ ይላል ይሉት ነው። አያት ግደሏት ቢል ደግሞ የሙሴ ንግሻረ ሊሉት ነው። እሱ ግን ወደ መሬት ጎንበስ ብሎ መጻፍ ጀመረ። የእንዲያንዳንዱን ኃጢአት አንዱ ሌላው እንዳያይ አድርጎ እንደ ጻፈ በግንባራቸው ላይ ሊቃውንቱ ይናገራሉ። ደጋግሞ ሲጠይቁት ግን ከእናንተ ኃጢአት የሌለበት በድንጋይ ይውገራት አለ። በዛ ጊዜ ሁሉም የኃጢአተኝነት ስሜት እየተሰማው ድንጋዩን እየጣለ ሄደ። ቀና ብሎ ከሳሾችሽ ወዴት አሉ አለ። አንድስ እንኳን የሉም አለችው። እንግዲያውስ እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ፣ ከዛሬ ጀምሮ ግን ኃጢአት አትስሪ አላት። ከዛ በኋላ ነው እኔ የዓለም ብርሃን ነኝ አለ። የዓለም ብርሃን ነኝ። የፀሐይ ብርሃንን ካያችሁ በጨለማ ውስጥ ያለውን ነገር የሚያራቁት የሚያጋልጥ ብርሃን ነው። የእግዚአብሔር ብርሃን ግን ሸፋኝ ብርሃን ነው። ሸፍኖ የሚሰራ ሸፍኖ ሰው የሚያደርግ ሸፍኖ ሌላ የሚያደርግ ብርሃን ነው። እኛ ብዙ ጊዜ ለማጋለጥ እንቸኩላለን። እግዚአብሔር ግን የማጋለጥ አገልግሎት የለውም። አቅማቸው ትንሽ የሆኑ ሰዎች የሰዎችን ስህተት ማጋለጥ ነው የሚፈልጉት። አቅማቸው ትልቅ የሆኑ ሰዎች ግን ሸፍኖ የሚሰሩ ናቸው፣ ሸፍኖ የሚመክሩ ናቸው። ወገኖች እግዚአብሔር ይሸፍናል ስንል እንደው ያባልጋል ማለታችን አለች ይሰራል ማለታችን። በከተማው ስትመላለሱ ህንፃዎች ተሸፍነው ነው የሚሰሩት፣ በላስቲክ ተሸፍነው ይሰራሉ። ልክ ካለቁ በኋላ ግን ይገለጣሉ። እግዚአብሔርን የሚሸፍነን ወገኖች ሊሰራን ሲፈልግ ነው፣ ሰው ሊያደርገን ሲፈልግ ነው። ብርሃን ህይወት ነው፣ ጨለማ ሞት ነውና በመዝሙረ ዳዊት መዝሙር 35 ቁጥር 9 ላይ የህይወት ምንጭ ካንተ ዘንድ ነውና በብርሃን ብርሃንን አየን ይላል። የህይወት ምንጭ ማን ነው ወገኖች? ምንጩ ማን ነው? እግዚአብሔር ነው። በሌላም ቦታ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ብሏል ጌታችን ኢየሱስ ክርስቶስ። ስለዚህ ከእሱ ጋር ከተጣበቀን ከእሱ ሕይወትነት የተነሳ እኛም ሕያዋን እንሆናለን። የዘላለም ሞት አያገኘንም ወገኖች። ሞት የምላችሁ ይሄ የሥጋውን ሞት አይደለም። የሥጋውን ሞትማ ጌታችን ኢየሱስ ክርስቶስም እኮ ነክቶታል፣ ቀምሶታል። የሞት ሞትን ነው የምላችሁ፣ የነፍስን ሞት ነው የምላችሁ። የነፍስ ሞት ምንድን ነው? ከእግዚአብሔር መለየት ነው። የነፍስ ሞት ለዘላለም ከእግዚአብሔር ተለይቶ መጥፋት ነው። ይሄ ሞት እንዳይነካ ወገኖቼ፣ የሕይወትን ምንጭ እግዚአብሔር ለምን ይዝ ይገባል።
እግዚአብሔርን ልንይዝ ይገባል። በብርሃን ብርሃንን አየን። ብርሃን በሆነው ቃል ብርሃን የሆነው ልጅህን አየን። ብርሃን በሆነው ልጅህ ደግሞ ብርሃን የሆነውን መንግስትህን አየን ማለት ነው ወገኖች። ስለዚህ ብርሃን ህይወት ነው። ዝቅ ብላችሁ ስታነቡ እግዚአብሔርን ብርሃኑ መልካም እንደሆነ አየ። እግዚአብሔርን ብርሃንና ጨለማን ለየ ይላል። እግዚአብሔር አሁን ልዩነትን አደረገ። ምንና ምን? ብርሃንና ጨለማን ለየ። ይሄኮ በመጨረሻው በፍርድ ሰዓትም የሚሆነው እንዲሆነ ወገኖች። የእግዚአብሔር መንግስት በመደባለቅ የሚወረስ መንግስት አይደለም። መንሹ በእጁ ነው። እህሉን ከገለባው ይለያል። እህሉን ወደ ጎተራው፣ ገለባውንም ወደ እሳት ይጥለዋል። ወገኖች ታላቅ ፍርድ አለ። እኛ እኮ ለምድሩ መከራ ነው የምንጨነቀው። ታላቅ መከራ እኮ አለ፣ የዘላለም መከራ። እኛ ለምድሩ እስራት ነው የምንጨነቀው። የዘላለም እስራት አለ፣ የዘላለም ጨለማ አለ ወገኖቼ። ያንን እያሰቡ ነው ዛሬ ላይ ንስሐ መግባት። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 32 ላይ ይህንኑ ነው የሚለን። አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። ጻድቃንም በቀኙ ኃጥአንም በግራው ያቆማቸዋል። ልክ ጨለማንና ብርሃን እንደለየ ማለት ነው። ስለዚህ ወገኖች የንስሐ ፍሬ ልናፈራ ይገባል። በመጨረሻ እንዲህ ይላል፣ እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ይላል። ጨለማውን ምን አለው? ሌሊት አለው። ብርሃኑንስ ቀን አለው። አያችሁ፣ እግዚአብሔር በሕይወታችንም እንዲህ ነው የሚፈርደው። ኃጢአተኛውን ኃጢአተኛ ይለዋል፣ ጻድቁን ጻድቅ ይለዋል እንጂ አያዳልልም። መድኃኔዓለም ልክ እንደ መስታወት ነው። አንድ ሰው በመስታወት ፊት እኮ ከቆመ አፍንጫው ቆራጣ ከሆነ ያው ያለውን የተቆረጠውን አፍንጫውን ያሳየዋል። ጸጉርም ከሌለው ያው ያለውን ያሳየዋል እንጂ አፍንጫ የሌለውን ሰልካካ አፍንጫ አድርጎ፣ ጸጉር የሌለውን ጎፈሬ አድርጎ አያሳይ መስታወት። እግዚአብሔርም አያዳልልም ወገኖች። ጻድቁን ጻድቅ ይለዋል፣ ኃጢአተኛውን ኃጢአተኛ ይለዋል። ስለዚህ በአጠቃላይ ብርሃን ይሁን እንዲል ወገኖች ዛሬም ጸልዩ። አዎ ዛሬም ጸልዩ። ይህንን ቃል ያሰማን እግዚአብሔር ዝም ብሎ አይደለም። እግዚአብሔር ልብ አንጠልጥል አይደለም። እንደው በፊልም ላይ እንደምናየው አንዳንድ ልብ አንጠልጥል ፊልሞች አሉ። እንደዛ አይደለም እግዚአብሔር። እግዚአብሔር ልብ አንጠልጣይ ሳይሆን እግዚአብሔር ልብ አሳራፊ ነው። ብርሃን ላያደርግ ይህንን ትምህርት አላሰማችሁ? የፍቅር ብርሃን፣ የሰላም ብርሃን፣ የመዋደድ ብርሃን፣ የበረከት ብርሃን እንዲሆን እግዚአብሔር ሆይ እባክህ በጥንተ ተፈጥሮ ለይኩን ብርሃን እንዳልከው ዛሬም ብርሃን ይሁን በል ልንለው ይገባል።